አብረው ገበየው እባላለሁ የደንበጫ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ዛሬ ያደረግነው የመስክ ምልከታ እንደሚያሳየው በበጋ የመስኖ ስንዴን ከማምረት አንጻር የነበረንበትን እንቅስቃሴ የሚያሳይ ነው። በአጠቃላይ ወደ ስራ ስንገባ ከ1436 ሄክታር መሬት በላይ እናለማለን ብለን አስበን የገባ ነው። በልየታ ደረጃ 1732 ሄክታር ለይተን እስካሁኑ ሰዓት የዛሬውን ሳይጨምር ከ1440 ሄክታር አካባቢ በዘር ሸፍነናል። የእንቅስቃሴያችንና የቀጣይ የምርት ግምቱን በተመለከተ እንዳያችሁት በመስክ ላይ አሁን ጥሩ የሰብል ቁመና አለው ብለን ነው የምንወስደው። በጥቅሉ ወደ ተግባር ስንገባ ከ1436 ውስጥ ከ57000 ላይ ኩንታል እናገኛለን ብለን እናስባለን። ስለዚህ ከመስክ ምልከታው እንደታዘብ ነው አንዳንድ ማስዋሽ ላይ የሚከሰቱ የቢጫ ዋግ ችግሮች፣ የውሃ እጥረቶች እንደዚህ ካልሆኑ በስተቀር የተሻለ ቁመና ላይ ነው ብለን ወስደናል። ይሄ በዚህ የሚቀጥል ከሆነ የአሰብነውን ምርት እናሳካለን ብለን እናስባለን። እንደሚታወቀው የበጋ መስኖ ስንዴ ዋናው ዓላማ ምርትና ምርታማነትን መጨመር፣ የገበያን አክሰስ ሙሉ ማድረግ፣ የሀገርን የፖለቲካል ጫና መቀነስ፣ በልቶ የማያድርን ህዝብ በልቶ እንዲያድር ማድረግ ነው። የእኛ አካባቢ እንደሚታወቀው በመኸርም ትርፍ አምራች ነው። ነገር ግን የገበያ ማረጋጋት የሚቻለው ምርት በመጨመር ነው እንጂ የኑሮ ውድነቱ ሁላችን ቤት የሚያንኳኳ ስለሆነ ይህንን ችግር ይቀርፋል ተብሎ የታሰበው የመንግስትም ትኩረት የሆነው የበጋ ስንዴ በማምረት ምርትና ምርታማነትን መጨመር ነው። ስለዚህ ከዚህ አንጻር ያለን የእንቅስቃሴ በዚህ ዓመት የተሻለ ምን ይወሰድ ነው። የግብርና ስራ ከእርሻ እስከ ጉርሻ ስለሆነ አሁን ዘራ ነው እንጂ ገና አልተሰበሰበም፣ ገና ምርቱ አልታየም። ስለዚህ በስራ ሁኔታ ላይ በቀደም ተከተል መስራት ያለባቸው ነገሮች ግን ይኖሩብናል። በተለይ ደግሞ ቢጫ ዋግ የሚባል እንትን በጣም እያጠቃብን ነው። ስለዚህ ይሄ ደግሞ በቀላሉ በኬሚካል የሚድን ስለሆነ አርሶ አደሮቻችን፣ የተደራጁ ወጣቶቻችን ይህንን በትኩረት ሰጠው የሚሰሩት ከሆነና በወቅቱ የሚረጭ ከሆነ በሽታውም ይህን ያክል አሳሳቢ አይሆንም ብለን እናስባለን። የጠበቅነው ምርት እናገኛለን ብለን እንጠብቃለን። የበጋ መስኖ ስንዴ ውጤታማ ለማድረግ የብዙ አጋር አካላትን ርብርብ ጠይቀናል። ከዚህ ቀደም ወደ ተግባር ለመግባት ማለት ነው እስከ መጨረሻው ምርትና ምርታማነቱንም ዘላቂ አድርጎ ምርቱን ወደ ጉተራ ለማስገባትና ወደ ገበያ አውጥቶ ሽጦ ለመጠቀም የባለሙያን ብቻ ሳይሆን የአመራር ሚና የህዝባችን ሚናም ይጠይቃል ማለት ነው። ስለዚህ ከዚህ ተግባር አንጻር አሁን ላይ የዘራነውን ሰብል የጠበቅነው ምርት ለማግኘት ብዙ እንክብካቤዎች ይጠይቃሉ ማለት ነው። የተባይ አሰሳ ስራ ስፔሻሊ የሁላችንም ርብርብ የሚጠይቅ ነው። ይሄ ባለሙያችን ከዚህ ቀደም ልህ አስጨራሽ ትግል አድርጓል በመለየት በማዘራት። ስለዚህ ማዘራት ግብ አይደለም ለግብርና፣ መለየት ግብ አይደለም ለግብርና። ስለዚህ የግብርና ዋናው ዓላማ ምንድን ነው? ምርቱን ወደ ጉተራ ማስገባት ነው። በኋላ በጥንቃቄ ይዞ ገበያ ማውጣት ወይ ለምግብ ማዋል ነው። ይሄ ነው ግባችን። በዚህ ዓመት ወደ በጋ መስኖ ስንዴ ስንገባ ብዙ ያላየናቸውን ወንዞች አግኝተናል። እስካሁን በነበረው ስራ የበጋ መስኖ ስንዴን ስራ ስንገባ ነው እንጂ ወንዞችን፣ ምንጮችን ማግኘት የጀመርነው ብዙ ካናሎችን ሰርተናል። እንዲያውም አሁን በወረዳ ደረጃ የምንሰራቸው ካናሎች የሉንም ብለን ነበር። አሁን ግን የመስኖ መሬት ልየታ ስንገባና ፍለጋ ስንገባ ብዙ ያልደፈርናቸው ወንዞች አግኝተናል። ስለዚህ በቅር ተይዞ በቀጣይ የሚመለስ ይሆናል ማለት ነው። አንድ ቀበሌ ላይ 2-3 ወንዝ ተገኝቷል። ለምሳሌ ዛሬ የዋልንበት ቀበሌ አስቴዎች ቀበሌ ላይ 2 ወንዞች በጠለፋ የሚያለሙ ናቸው። ካናል ያስፈልጋቸዋል። ከዚህ ቀደም እነዚህን ካናሎች አላየናቸውም ነበር፣ በአዲስ የገቡ ናቸው። ስለዚህ እነዚህን ከቆላ መስኖ ጋር ተነጋግረን ጥናት እያስጠናን በቀጣይ ረጅ ድርጅቶችም መንግስትም አካላት ሲመጡ እንዲጠኑ እናደርግና የካናል ግንባታው ግን ወሳኝ ነው። ምክንያቱም እነዚያ ካናሎች በተገነቡ ቁጥር ሰፊ መሬት የማልማት ብክነትን ይቀንስልናል። ይሄ ስለሚሆን ወሳኝ እንደሆነ እናምናለን። እርግጠኛ ሆኖ መናገር የሚቻለው ግን እነዚህን ካናሎች በዚህ ዓመት የበጋ መስኖ ስንዴን ለማልማት መሬት ስንፈልግ ያገኘናቸው ናቸው እንጂ ከዚህ ቀደም እያለሙ የነበሩ አልነበሩም። ሰው ይህንን በቅድ ዞ መስራት ይጠይቃል ማለት ነው። በቀጣይ ይመለስላችኋል። ከግለሰቦችም ከወጣቶች ጋርም በዚህ እየተግባባን ያለ ነው። እስመላኩ ቀጸላ እባላለሁ። ከመንግስት ድጋፍ ያው እርዳታው ተወሰነ። አንዳንድ አጋጣሚ ምክር ያስፈልገናል። ምክር ቢያንስ ይህንንም ለማድረግ የቻለን ግብርና በየአመቱ አለን አሉን ነበረ። ግን በዘንዱ አመት የነበረው ግብርና ንቁህና ትጉ በመሆኑ ይህን ትምህርት አስተምሮ ያው እንደኛ እንደ ሐዋርያ ማለት ነው እንግዲህ እኛ ንቁ ሐዋርያ በጎችን ተተኩላ ያድናቸዋል እና ይህም ግብርና ምእመኑን በእውነት በማስተማሩ ህጻናቱን ወተተኪውን ትውልድ በማስተማሩ ይህን የመሰለ ብቃት ሰጥቶናል እና ተመንግስት በኩል የሚያስፈልገን እኛ ድጋፍ የምክር ድጋፍ የእርዳታ በቃ ምክር ትልልቁን እርዳታ ስለሚደግፍ እርዳታ ያስፈልገናል። የምክር እርዳታ ያስፈልገናል። ጥሩ ነው። የሰብሉን ቁመና ስናየው ትክክል ነው። ያው እንግዲህ ከከርሰ ምድር ውሃ የመጣ ይመስለኛል ይሄ ልማት። እንግዲህ የገጸ ምድር ውሃ ስንዴ ተዚህን ቀደም በዝናብ የምናበቅለው ማለት ነው። ይሄ የተሻለ እንጂ የከፋ አይደለም እንደምናያውረግል ማለት ነው። እንግዲህ ከሽንኩርትና ተድንች ጥቅማ ጥቅም ይሄ ሁለተኛ ተረፈ ምርት አለው። እንግዲህ ለዚህ ያደረሰን አምላክ ቀጣይ ነገ እንግዲህ ደግሞ ልናጭሉ ልንሰበስበው ነው። ከሰብሉ በኋላ ተረፈ ምርቱ ደግሞ ቀጣይ ለእንስሳዎች ተጠቃሚ እስከሚሆን ድረስ ሳንቲም ማውጣት ይችላል። በቃ ይሄ የተወሰነ ያው ለቅልበሳውም የሚያመች ምንጭ ነው ያለ። ሌሎችን ደግሞ ተወሰነ በጅንተሪ እንዲወጣና
እኛም እንዳባወራንታችን አግዘን ማቴሪያል ገንዘብ ጄኔሬተር ወጦ በዚህ አንድና ለማየት ወደፊት እንግዲህ ያያየን ስከሆነ ድረስ ይሄን አሁንም ነገ ተልሳጭደን ደግሞ እንደገና አስከሰኔ ደግሞ ድንሽ ብናደርሰው ወይም ደግሞ ይቻላል የሚል ግሳቤ አለ። ሶስት ጊዜ ካመት በሩባ አመት ጥቅም እንድናገኝ ወደፊትም እንደው ሐሳብ አለ የሚል አለ። ያው ስሜ አበበዳኛው ባላለሁ አስቴውጭ ቀበሌ ነው ያለሁት። ያው እዚህ ለመድረስ ብዙ ነገር እንትን ብለናል። ቢያንስ ይሄን መግደል ለመመለስ የምታዩትም ሆኖ ቢያንስ እዚያ ላይ ደንጋይ ከስክሰን ነው ባዶማ ደንጋይ ከስክሰን ቦዮን የመለስ ነው 300 ኩንታል በላይ አፈር ከተን ሆን የመለስንበት ሁኔታ አለ። ከዛ በኋላ ሽንኩርት ልናደርግ ነው ቅዳችንም መጀመሪያ እና አሰፋ ግብርና ባለሙያችን ነው ይሄ ተከልኩላ ሽንኩርት ስንዴ ነው መሆን ያለበት ብሎ ሲለን ተመለስና የዝገዛናው ሽንኩርት አስቀምጠን ያው ይጠቅማልም ለማላሰብንም በተባለው መሰረት ይሄን ስንዴ ዘራን። ያው በአሁኑ ሰዓት ላይ እያከናወን ያለው እንትን የአረምና የማጠጥ ስርዓት ነው እየሰራን ያለ ነው። ያው በጥሩ ሁኔታ እየሰራን እንግዲህ እንደምታዩት ይህን ያለንበትን ይመስላል። ያው እንግዲህ የምታዩት ነው። በጣም እኛም ደስ እያለን ነው። በትርፍ ጊዜ ላይ ይህንን ስራ በማግኘታችንና ይህን ምርት በማግኘታችን እኔ የተሻለ ነው ብዬ ነው የሚይዘው። ምክንያቱም ወደፊት አይደለም እኛ ያየ ነው ያላየውም ይህን ስራ ደፋ ቀና ብሎ ሁሉም ይሰራል ብዬ የሚል እቅዳል። ያው እንደኛ ያው መቼም ተባዩ የተወሰነች አሁን አይጥ እንደ መጀመር ብለዋለች። ያችን በመድኃኒትም ሆነ በምን በተለያየ ነገር ቅርፋት ያለን የሚል አለ። ግን እንደ ባለሙያ ደግሞ አሁንም ከምንም በላይ ከኛ በላይ እየረዳን ነው። ቀጣይም ደግሞ ተዚህ በላይ ሰርቶ ደግሞ እኛንም አሰርቶ እሱም የአእምሮ እርካታ ማግኘት አለበት። እኛም ተጠቃሚነታችንን ከዚህ በላይ ሰርተን ተንከባክበን ያው በአጨዳም ሆነ በማጠጥም ወደ ኋላ አንልም እንንከባክባለን የሚል እሳቤ አለኝ። ፍሬ አግኝተን ተለውጠን ጥሩ ቦታ እንይዛለን የሚል እሳቤ አለን። ያው ተምናየው ተቡቃየው አንጻር ማለት ነው።